ሰላም እንዴት ናችሁ? ውድ የማርሴል ቴሌቪዥን ተመልካቾች፣ የመልካም ወጣት ቤተሰቦች፣ ባላችሁበት ቦታ ሁሉ እግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ዶኢ ነኝ ከመልካም ወጣት አገልግሎት። እግዚአብሔር እየረዳን ሁለተኛ ዙር ስልጠናችንን ዛሬ ሶስተኛ ቀን እያጠናቀቅን እንገኛለን። ታዲያ እናንተም ደግሞ በተለያየ ቦታ ሆናችሁ ይህንን ስልጠና ለመሳተፍ ፈልጋችሁ ከአቅም በላይ በሆነ ምክንያት መመዝገብ ያልቻላችሁ 100 ሰዎች በነፃ እንድትመዘገቡ እድሉን አመቻችተናል እና ደውላችሁ እንድትመዘገቡ ይሁን ልላችሁ እወዳለሁ። ይህም የሚመለከተው በእርግጠኝነት በታማኝነት መመዝገብ ፈልጋችሁ ከአቅም በላይ በሆነ ጉዳይ ብቻ መመዝገብ ላቃታችሁ 100 ሰልጣኞች ነው። እንዲሁም በአካባቢያችሁ ያሉ የምታውቋቸው መመዝገብ ፈልገው መመዝገቢያ መንገዱን ላጡ ወይም ደግሞ 1500 ብር ከፍሎ መመዝገብ ለከበዳቸው ሰዎች እድሉን እንድታሳውቁ እንድታስመዘግቧቸው አደራላችሁ እወዳለሁ። ታማኝነታችሁን በጣም እወደዋለሁ። እናንተ ጎበዞች ናችሁ። እንገናኛለን። መልካም ወጣት፣ ወደ ብርታት። ሰላም። We are a chosen generation. We've been called for to show.